አይዘፍ ያን ጊዜ አንተ ማነህ? አንተ ታን ኢትዮጵያዊ ነን፣ ኢትዮጵያዊ ነህ፣ ኢትዮጵያ ነሽ ብሉ። ሁሉም ለሀገሩ ባንድ ሰው እንዳንድ ሰው እንዳንድ አካል ሆነው ይችን ሀገር ነጻ ለማውጣት ሁሉም ሁላችንም በየደረስንበት ታግለናል። ይች ሀገር ነጻ የሆነችው ደግሞ በጀግኖች እናቶቻችን፣ በጀግኖች እህቶቻችን፣ አባቶቻችን እኛም ራሳችን ሆነን ይችን ኢትዮጵያ ኢትዮጵያዊ ነች፣ በኢትዮጵያዊነቷ አንድ አካል ናት ብለን ሁሉም ሰው በአንድ ላይ አንድ አካል ሆነው ታግለው ነው እዚህ ያደረሷት። ወታደርና ሳይንስ ነጭ ልብስ አይፈቀድም። የኢትዮጵያ ሕዝብ ግን ጀግንነቱ ወሰን ስላልነበረው ነጭ ልብስ ለብሶ ነው የጣሊያን ወራሪን የተዋጋው። የኢትዮጵያ ሕዝብ በሀገሩ ከመጡበት ምንም አይነት ውትድርናም አይፈልግም። የመጣበትን ጠላት ለመመለስ ይኸው አሁን በቅርብ የተደረገው ጦርነት ራሱ ምሳሌ ነው። የኢትዮጵያ ሕዝብ ኦ ብሎ ተነስቶ ነው ወታደሩ ብቻ አይደለም የተዋጋው እና የኢትዮጵያ ወጣቱ ትውልድ እኔ በጣም አመሰግነዋለሁ፣ እኮራበታለሁ። በዓሉ በጣም አሪፍ ነው፣ በድምቀት ነው እየተከበረ ያለው። ከሁሉ ወጣቱ ሲጋ ሁሉም ቆሟል። ይህ ሞራላቸውን ለሀገራቸው መጠቀም አለባቸው፣ ለአንድነታቸው መጠቀም አለባቸው፣ ለሰላማቸው መጠቀም አለባቸው። ለአንድ በዓል ብቻ አይደለም፣ የራሳቸውን መብት የሀገራቸውን ሁሉ ነገራቸውን መጠበቅ አለባቸው፣ መተባበር አለባቸው። አባቶቻችን እዚህ እድሜ ሁላችንንም ያስገኙ በባዶ እግራቸው ነው፣ ዘመናዊ መሳሪያ በሌለበት በእግራቸው በጎራዴ በጦር በጋሻ መክተው እዚህ ያደረሱን ጥንት አባቶቻችን ናቸው። ወጣቱ የአባቱን ታሪክ ይዞ ተረክቦ የአባቱን አርያ ይዞ ወደፊት መጓዝ ነው ያለበት። በዚህ ደረጃ ነው መሄድ ያለበት። አባቱን ታሪክ እንደገና ኢትዮጵያ በቀኝ ያልተገዛች ሀገር ስለሆነች አሁንም የአባቱን ታሪክ ይዞ ወጣቱ በቀኝ ያልተገዛችውን አገር ማስቀጠል ነው ያለበት። ለትውልዱ የምለው ኢትዮጵያዊ ነን ብለው ሁሉም በአንድ አካል እንደ ኢትዮጵያዊነት እንዲኖሩ አደራ ሰጣለሁ። ልጆቻችን እንደዚህ አይነቱን ምሳሌ እያዩ ካደጉ ሀገራቸውን ለወደፊት በቀጣይ እኛም ብናልፍ እንኳን እነሱ ደግሞ ተረክበው ይህንትን አገር ያሻግራሉ። ወጣቱ ተከትሎ የአባቱን ወኔ እየተከተለ ነው ያለ። በዚህ ይቀጥሉ እላለሁ።